ባህር ዳር ከተማ 2-1 በሆነ ውጤት ሲመራ ነበር። በዚሁ ውጤት ተጠናቋል። ባህር ዳር ከተማ ከመመራት ተነስቶ 2-1 በሆነ ውጤት ይህንን ጨዋታ አሸንፏል። ኢትዮ ኤሌክትሪክ በስንታየው ወለጬ ጎል ቀዳሚ መሆን ቢችልም ዱሬሳ ሹቢሳ እና ተስፋዬ ታምራት 87ኛው ደቂቃ ላይ ጎል በማስቆጠር ባህር ዳር ከተማን አሸናፊ አድርገዋል። የሊጉ ጅማሮ የሚደረግባት ከተማ ናት። መቀመጫቸውን ባህር ዳር ያደረጉት ባህር ዳር ከተማዎች ለአምስት ሳምንታት እዚያው መዲናቸው ላይ ነው የሚጫወቱት። ዛሬ ሞቅ ያለ የደጋፊዎች ድባብ ተመልክተናል። ለባህር ዳር ከተማ ብዙ ደጋፊዎች ገብተው እንግዲህ ቡድናቸውን ሲያበረታቱ ነበረ። የቡድኑ ማበረታታት፣ የቡድኑ ድጋፍ ተሰምቷቸው 11 ተጫዋቾች ሜዳ ላይ ከመመራት ተነስተው ወደ ማሸነፍ የመጡበትን ውጤት ማስመዝገብ ችሏል። ኢትዮ ኤሌክትሪክ ከአራት ዓመታት በኋላ ነው የሊግ ጨዋታ ለማድረግ የቻለው። ነገር ግን ከአራት ዓመታት በኋላ ያንን የአራት ዓመት ቆይታ የሚያስረሳ አይነት ጎል በስንታየው ወለጬ ማስቆጠር ቢችሉም ነገር ግን መሪነታቸውን አስጠብቀው ጨዋታቸውን መጨረስ አልቻሉም። በባህር ዳር ከተማ ለመሸነፍ ተገደዋል። ከጨዋታው መጠናቀቅ በኋላ ሁለቱ አሰልጣኞች ከሱፐር ስፖርት ጋር ቃለ ምልልስ ማድረግ ችለው ነበረ። ክፍሌ ቦልተና የኢትዮ ኤሌክትሪክ አሰልጣኝ ነው ተደጋጋሚ ስህተቶች ዋጋ አስከፍለውናል ሲል ተናግሯል። በተለይ በአዲስ አበባ ከተማ ዋንጫ ተሳታፊ የነበረው ቡድን ከዚያ የሲቲ ካፕ ጨዋታ ላይ እንግዲህ ስህተቶችን መቅረፍ አቅቶት በዚህ በቤትኪን የኢትዮጵያ ፕሪምየር ሊግም መልሶ ተመሳሳዩን ስህተት በመስራት ላይ እንደነበረ ነው በጨዋታው ያስተዋለውን የተናገረው። ሁለተኛ ጎሉ ላይ ግን የግብ ጠባቂው እንግዲህ አቋቋም ላይ ችግር ተፈጥሮ እንደነበር፣ በተለይ ደግሞ ጥፋት ተሰርቶበት እንደነበረ እሱ ካለበት ቦታ ላይ ይህንን እንዳየና በመልሶ ምልከታ ይህንን ማጣራት እንደሚያስፈልግ ጭምር ተናግሯል። ክፍተታቸውን በአግባቡ እንዳላጠናከሩና ሁለተኛ ጎሉ ደግሞ የተቆጠረበት መንገድ በተለይ የመጀመሪያው ጎል ግልጽ ስህተት ነው እኛ ጎል ያስቆጠሩብን ብሏል። ሁለተኛ ጎል የማስቆጠር እድልና ጨዋታውን 2-0 መምራት እንችል ነበር፣ ሳንጠቀምበት ቀርተናል። የመጀመሪያ ጨዋታ ነው፣ በሂደት ማስተካከል እንችላለን ሲል ተናግረዋል። ደጋ ረጋል ይግዛው የባህር ዳር ከተማ አሰልጣኝ ነው። አሁንም ቢሆን ቡድኑ በተወሰኑ ደረጃዎች በተወሰኑ የሜዳ ክፍሎች ላይ ስጋት ያለበት ቡድን እንደሆነ ገልጿል። 90 ደቂቃ በጀመርነው አይነት ፍጥነት መጫወት አልቻልንም። የመጀመሪያው 45 በጣም የተሻለን ነበረ። ከኛ የሜዳ ክፍል ስንወጣ ሶስተኛው የሜዳ ክፍል ላይ መጣደፍ ይስተዋልበት ነበር ብሏል። የቡድኑ አጫወት እሱ ሲገመግም፣ በማሸነፍ ውስጥ ግን ስህተታችንን እያረምን እንሄዳለን ብሏል። ገና በመጀመሪያው የውድድር ዓመት የመጀመሪያ ሁለት ጨዋታዎች አራት ጎሎችን ተመልክተናል። ሁለቱ ደግሞ በጣም አስደናቂ ናቸው። የመጀመሪያው ጨዋታ በአርባ ምንጭ ከተማና ወልቂጤ ከተማ መካከል ሲደረግ ወልቂጤ ከተማን ብቸኛ የማሸነፊያ ጎል ያስቆጠረው ጌታነህ ከበደ ከ16-50 ውጪ ከቅጣት ምት በጣም በጥሩ ሁኔታ ነው ጎል አስቆጥሮ ቡድኑ በአንድ ለባዶ ውጤት እንዲያሸንፍ እያደረገው። ስለዚህ በዚህ ጨዋታ ላይ የተመለከትነው ጎል በጣም ድንቅ ነበር። ደግሞ ለኢትዮ ኤሌክትሪክ የመጀመሪያውን ጎል ያስቆጠረው ስንታየው ወለጬ በጣም ድንቅ የሚባል ጎል ነው። በውድድር ዓመቱ ምርጥ ጎል ተብለው ከሚመረጡ ጎሎች መካከል ገና የመጀመሪያው ጎል ላይ አንድ ተፎካካሪ እጩ ማየት ችለናል። ደግሞ የዚህ ተጫዋች አሳዛኝ ታሪክ ከሁለት ሳምንታት በፊት ወንድሙን በሞት ያጣ ተጫዋች ነው። አማካይ ስፍራ ላይ ለኢትዮ ኤሌክትሪክ እየተጫወተ የነበረው ስንታየው ወለጬ ጎል አስቆጥሯል። የውድድር ዓመቱ ምርጥ ጎል ተብሎ ሊታጭ የሚችል ነበረ። የቤትኪንግ ኢትዮጵያ ፕሪምየር ሊግ ዛሬ በይፋ ተጀምሯል። ባህር ዳር ላይ ለቀጣይ አምስት ሳምንታት በዚያ ቡድኖች ጨዋታቸውን እያደረጉ ቆይታ እያደርጋሉ። የዛሬ ሁለት ጨዋታዎች እነዚህን ይመስሉ ነበረ። አራት ጎሎች ተመልክተናል። ሁለት ጥሩ ጎሎች ተመልክተናል። ኢትዮ ኤሌክትሪክ መምራት የቻለበትን ነገር ግን ውጤቱን አስጠብቆ መጨረስ ያልቻለበትን እና ባህር ዳር ማሸነፍ የቻለበትን ውጤት ደግሞ የሲቲ ካፑ አሸናፊ የጣና ካፕ አሸናፊ የነበረው ወልቂጤ አንድ ለባዶ በሆነ ውጤት ውድድሩን በማሸነፍ የጀመረበትን ነበረ የተመለከት ነው። ነገም ይቀጥላሉ የሊጉ ጨዋታዎች። ኢትዮጵያ መድን ወደ ሊጉ ዘንድሮ የተቀላቀለ ክለብ ነው። ከአምናው ሻምፒዮን ቅዱስ ጊዮርጊስ ጋር 7 ሰዓት ላይ ጨዋታቸውን ያደርጋሉ። ከታችኛው ላደገው ቡድን ጥሩ የሚባል ፊክስቸር ወይም የጨዋታ መርሃ ግብር አይደለም። 15ኛ የፕሪምየር ሊግ ዋንጫቸውን ያሳኩት ፈረሰኞቹ በበለጠ የራስ መተማመንና ሞራል ላይ ሆኖ ጨዋታቸውን ያደርጋሉ። ኢትዮጵያ መድን በአሰልጣኝ ገብረ መድን ኃይሌ ይመራል። በጣም ብዙ የተጫዋቾች የቡድን ስብስብ ግንባታ ላይ ተሳትፏል በክረምቱ። ነገር ግን በቂ እንዳልነበረና ብዙ አስተዳደራዊ ችግሮች በቡድን ውስጥ እንደተመለከተ ትላንትና በስለ ሀገራችን ስፖርት እንነጋገር ፕሮግራማችን ላይ ገልጾልን ነበር። አሰልጣኝ ዘሪሁን ሸንገታ ዋና አሰልጣኝ ሆኖ
ኮንትራቱን ከተፈራረመ በኋላ ቅዱስ ጊዮርጊስን በዋና አሰልጣኝነት እየመራ አዲሱን የውድድር አመት 7 ሰዓት ሲል ኢትዮጵያ መድንን በመግጠም ይጀምራል። ድሬዳዋ ከተማ ደግሞ ከሲዳማ ቡና 10 ሰዓት ላይ ይጫወታሉ። የሁድ መርሃ ግብሮችን ለመጠቆም ወላይታ ዲቻ ከኢትዮጵያ ቡና 7 ሰዓት፣ ሐዋሳ ከተማ ደግሞ ከለገጣፎ ለገዳዲ 10 ሰዓት ሲል ጨዋታቸውን ያደርጋሉ። የሀገር ውስጥ እነዚህን ካየን ወደ ውጪ ጉዳዮች እየተሸጋገር በመጀመሪያው ምዕራፍ ማርከስ ራሽፎርድ የፕሪሚየር ሊጉ የወሩ ምርጥ ተጫዋች ተብሎ እንደተመረጠ አንስቼ ነበር። የ24 አመቱ እንግሊዛዊ በመስከረም ወር በነሱ ሰፕቴምበር 2 ጎሎች አስቆጥሯል። 2 ለጎል የሚሆኑ ኳሶችን ለአንቶኒና ለጀደን ሳንቾ አመቻችቶ ማቀበል ችሏል። ከ2019 ጥር ወር በኋላ የመጀመሪያው የወሩ ምርጥ ተጫዋች ተብሎ ሲመረጥ ነው ለማርከስ ራሽፎርድ። አብረውት ብዙ ተጫዋቾች ታጭተው ነበር፣ ኬቨን ደብሮይና፣ ከዛ ባለፈ የቶተናሙ ፒየር ኤሚ ሆይቤን፣ እንደ አሌክስ ኢዎቢ፣ ጃኮብ ራምሲ ና የቦርንማውዝ ፊሊፕ ቢሊንግ አብረውት የታጩ ተጫዋቾች ነበሩ። እነሱን በመምለጥ ግን ማርከስ ራሽፎርድ አሸንፏል። የቡድኑ አሰልጣኝ ኤሪክ ተን ሃግ የወሩ ምርጥ አሰልጣኝ ተብሎ በፕሪምየር ሊጉ ተመርጠዋል። በነገራችን ላይ ኬቨን ደብሮይና በፕሪምየር ሊጉ የወሩ ምርጥ ተጫዋች ተብሎ ተመርጦ አያውቅም። የአመቱ ግን መጠናቀቂያ ላይ የፕሪሚየር ሊጉ ምርጥ ተጫዋች እየተባለ ደጋግሞ መመረጥ የቻለ ተጫዋች ነው። ኤቨርተን 300 ሺህ ፓውንድ በእግር ኳስ ማህበሩ ቅጣት ተጥሎበታል። ምክንያቱ ደግሞ ባለፈው ውድድር አመት ላይ ደጋፊዎች ያለ ፍቃድ ወደ ሜዳ ገብተው ተጫዋቾችን ሲወሩ እንደነበረ በይፋ በመታየቱ ና ይህን ደግሞ ቅጣት እንዲያስከትል ሆኖባቸዋል። ግንቦት ወር ላይ በጉዲሰን ፓርክ 2-0 እየተመሩ ከነበረበት የክሪስታል ፓላስ ጨዋታ 3-2 ባልተሸነፉበት ጨዋታ ነው ይሄ የተከሰተው። ሁለተኛውን የአቻነት ጎል ሪቻርልሰን ሲያስቆጥር፣ ደግሞ የማሸነፊያዋን ዶሚኒክ ካልቨርት ሌዊን ሶስተኛውን ጎል ሲያስቆጥር ደጋፊዎች ስሜታቸው ከጣሪያ በላይ ሆኖ ሜዳ ላይ ዘለው ገብተው ከተጫዋቾቻቸው ጋር አለቅጥ ደስታቸውን ሲገልጹ ነበረ። 300 ሺህ ፓውንድ ቅጣት ተላልፎባቸዋል። የዛን ጨዋታ ላይ በፕሪሚየር ሊጉ መቆየታቸውን ያረጋገጡበት ስለነበረ ያ አይነት ስሜት የሚገርም አልነበረም። ግን አንድ አስገራሚ ክስተት እዚያ ጨዋታ ላይ ተመልክተን ነበር። ፓትሪስ ቪየራ የክሪስታል ፓላሱ አሰልጣኝ ከኤቨርተን ደጋፊ ጋር ሲጣላ ና ቡጢም ሲሰነዝር በካልቾም ሲማታ ተመልክተ ነው ነበር። የእግር ኳስ ማህበሩ እዚህ ክስተት ላይ ምንም አይነት ቅጣት አላስተላለፈም። ኒውካስትል ግራን ኮል የተባለ 18 ዓመት ተጫዋች ከአውስትራሊያ ሴንትራል ኮስት ማሪነርስ አስፈርሟል። ጥር ላይ ይሄ ተጫዋች ቡድኑን ይቀላቀላል። የፕሪምየር ሊጉን ክለብ ለመቀላቀል እንግዲህ ኒውካስትል 300 ሺህ ፓውንድ የመነሻ ክፍያ ከፍሎበታል። የጥቅማጥቅም ክፍያዎች ጭማሪ ሊኖሩ ይችላሉ ነው የተባለው። ተጫዋቹ ወደ ፕሪምየር ሊጉ ክለብ ለመጫወት በመስማማቱ ደስታውን ገልጿል። ባለፈው ሳምንት ነበር የመጀመሪያ የብሔራዊ ቡድን ጨዋታ ጥሪ ደርሶት ያደረገው። ይሄ ደግሞ በአውስትራሊያ ታሪክ ከ1996 ከፈረንጆቹ አቆጣጠር በኋላ በእድሜ ትንሹ የአውስትራሊያ ተጫዋች አድርጎታል። በኳታር ዓለም ዋንጫ ላይም ብሔራዊ ቡድኑን ይወክላል ተብሎ ይጠበቃል። ገና ሰኔ ወር ላይ ነው የፕሮፌሽናል እግር ኳስ ተጫዋችነት ፊርማውን ያኖረው። ይሄ ተጫዋች በ7 የቅያሬ ጨዋታዎች 4 ጎሎችን ማስቆጠር የቻለ ነው። አሰልጣኝ ዣቪ የባርሰሎናው አሰልጣኝ በቅድመ ውድድር የወዳጅነት ጨዋታ ተመልክቶት በጣም ጥሩ ተጫዋች ነው ሲል አድናቆቱን የቸረው ተጫዋች ነበረ። ከደቡብ ሱዳናውያን የስደተኛ ወላጆች ነው የተወለደው። ግብጽ ውስጥ ነው ውልደቱ። ወደ አውስትራሊያ አምርቶ በዚያ ነው ከቤተሰቡ ጋር ማደግ የቻለው። የእሱ ታላቅ ወንድም ለጀርመኑ ሽቱትጋርት ክለብ ይጫወታል። 2021 ላይ ከማሪነርስ ለቆ በሽቱትጋርት ፈርሞ አሎ የተባለው ወንድሙ ይጫወታል። አሁን ኮል የተባለው 18 ዓመት የሞላው የአውስትራሊያ ተጫዋች ለኒውካ ስትል መፈረሙ ይፋ ተደርጓል። በሁለት ምዕራፎች ለአመሻሽ ማዕድ የያስኳቸው ስፖርታዊ መረጃዎች እነዚህን ይመስሉ ነበር። እዚሁ ጋር አበቃለሁ።